አንተ ጨለማ አንተ ቅላናት ጥቁር ለባል ያንሳል መቅላት ኦ that one there was a violation personally I wouldn't have it. ገበጣ ይመቻል ጉርጓዱ ከኔ ነው ሐሳብ የሌለው ሰው ቂጣ ዘንባጣ ነው አሉ ወይ ስምንተኛው ሺ ወይ ስምንተኛው ሺ ጉርጓዱ ከኔ ነው ምን ሳረገባቸው ልጅ ተመልከቱ አርፈሽ ቁጭ ትብርት ቤት ልጅ መደብ ከፍታ ነው ሚስተሩ ወርጫውን ያዙና አብሽር ተባባሉ ጃት ያመረከናል ኦሆ ጃት ያመረከናል እህን ጃት ያመረከናል ኦሆ ጃት ያመረከናል ለለም በቃ መዝመት ነው መዝመት ነው ጣላትም መደምሰስ ነው በሉ እንግዲህ ወሰዱልኝ እሱ ሬዲ ነው ለመዝመት ወሰዱልኝ እንደሱ ቋረሰ እንደሱ ቋረሰ እኔ እኮ እንደሱ አላምት ያስ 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 አረለፍ እኔ ምን ልቀረኝ ወይ አንተ ጥያቄ ልጠይቅኩ ነበር እጠይቅ አር ዩ ቬጀቴሪያን ኖፕ አይ አም ኤሪትሪያን አረ በመዳር ያለው አረ በገብሪ ዳይ በገብሪ አይ እይ ከማረ ብረ ዳይ ያዞረ ያንዲ እረፉ and here is Mester of Germany his first attempt in the javelin in the F41 category and he's held that one well beyond 30 meters nearer to 4 Feel the blood creeping up from the heathens got will got fight got pride got reason if they want to go ከቤት ወጥቶ ሁለት ቀን ካደረ ብዙ ሳታወሪ አንቺ ደሞ ወጥሽ አራት ቀን ደሪ በዚህ ተበሳሽቶ ባላ 10 ቢጠጣ አንቺ 20 ጠጪ የፈለገው ይምጣ ገንዘብሽን ተካፍለሽ ያኔ ውጭ ካለሽ የቤቴን ቁልፍ እንጂ ጠብቂኝ ቁጭ ብለሽ አረብስማ የማውጣው የኔኔ በስተርጅና አንድኝ
ነው እንደው የፈነዱ? አይ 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 ወይ ሰው መታመን ወይ ሰው ማመን ተኛበት አይጮህብኝ። መጀመሪያ ከቅኝት ወጣሽ፣ ቀጥሎ ከስቱዲዮ ወጣሽ፣ ከዛ ጫንፈሽ ከግቢ ወጣሽ፣ ካገር ወጣሽ፣ ቀይ ባህር ነሽ አላንቺ ኤርትራ ነሽ ያለሽ። አይን ሲኖት ግራ ነውና እቺም ቂጦና ፓንታማራ ታላሉ